ሰላም ጤና ይስጥልኝ። የኢትዮ ካር ግሩፕ ተከታታዮች እንደምን አላችሁ? በዚህ ሴክሽን የአዲሱን ሲቪል ስሪዲ 2024 ኒው ፊቸሮችን እናያለን ማለት ነው። ሲቪል ስሪዲ 2024 ሃዝ ሜድ ኤ ሎት ኦፍ ኢምፕሩቭመንት አሞንግ ዛት ሰብ አሴምብሊ ማኔጅመንት፣ ኮሪዶር ትራንዚሽን፣ ኮኔክተር ፎር አርክጂአይኤስ የሚጠቀሱ ናቸው። እነሱን እናያለን ማለት ነው። ይህ ኢትዮ ካር ግሩፕ ነው። ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ ወደ ቻናሉ እንድትቀላቀሉ በማክበር እየጠየኩኝ ወደ ስራ ሄዳለሁ ማለት ነው። በዋናነት እንግዲህ ምንድን ነው የሰብ አሴምብሊ ኦር ፒኬቲ ማኔጅመንት በጣም ትልቅ ስራዎችን ያቃለለ ነው። እሱን እናያለን ማለት ነው። እንግዲህ ምንድን ነው ሲቪል ስሪዲ ኮምፖዘር ላይ መተን የራሳችንን ከስተም ሰብ አሴምብሊ ከሰራን እሱን ኢምፖርት ማድረግ ይጠበቅብናል ማለት ነው። ስለዚህ እዚህ ጋር ቴስት የሚል ሰርች እልካለሁ። ስለዚህ ኢምፖርት እናደርገዋለን ማለት ነው። በዋናነት ግን ከዚ በፊት ኢምፖርት ስናደርግ ማወቅ ያለብን ኢምፖርታንት ነገሮች አሉ። ዋነኛው ምንድን ነው ነው። ስለዚህ ይህንን ኢምፖርት በምናደርግበት ሰዓት ግን የሚጠይቀን ነገር አለ ማለት ነው። ሶርስ ፋይል ኢምፖርት ማድረግ አለብን። ከዛ ውጭ ምንድን ነው ዳይሬክትሊ ሊንክድ ቱ ፋይል ፎልደር ውስጥ በዳይሬክትሊ እናስቀምጠው ማለት ነው። ኤኒ ክሬትድ የተደረገበት ፎልደር ውስጥ ካልሆነ ግን ይህንን ሰሌክት ካላደረግንለት እንደዚህ ብናደርገው በቀጥታ ወስዶ እንደ መጀመሪያዎቹ ሲቪል ዲሊቨሪ ኖት ምን ውስጥ ያስቀምጠዋል ማለት ነው። ፕሮግራም ዳታ ውስጥ ያስቀምጠዋል ማለት ነው። ኤዲት በምናደርግበት ሰዓት አፕዴት አያደርግልንም ማለት ነው። ኢምፖርት ማድረግ ይጠበቅብናል። ስለዚህ ይህን ሰሌክት አደርግና ፋይሉን እመርጥለታለሁ ማለት ነው። ይህን ፋይል ነው ክሬት ያደረጉት ሞመንተሪ ካስተም ሰብ አሴምብሊ ነው። ኢምፖርት አደርገዋለሁ ማለት ነው። ኦኬ ለዋለሁ ማለት እንደዚህ ሲያመጣልን ይህንን ሲምፕሊ ረን እንበለው ወይም ኮሪዶሩን ክሬት እናደርግ ማለት ነው። እንደዚህ ሲምፕሊ ኮሪዶር ክሬት ካደረግን በኋላ እዚህ ጋር አላይመንት ስላለን ባይ ዲፎልት ምን እናርገው ማለት ነው፣ ኮሪዶሩን ክሬት እናርግ ማለት ነው። ስለዚህ አላይመንቱ ይሄ ብቻ ስለሆነ ሰብ አሰምብሊውም ይሄ ብቻ ስለሆነ ጀነሬት እናርገው እና ክሬት እናርግ ማለት ነው። እንደዚህ ክሬት ስናደርግ እንግዲህ እዚህ ጋር መሰረቱ ለማን ኮሪዶሩን ሰጥቶልናል ማለት ነው። ሞመንታሊ ኮዱን ለመቀየር ያህል እዚህ ጋር ኮዱን ቀየርኩት ማለት ነው። ስለዚህ አሁን ይሄ ያለን ማለት ነው። ስለዚህ እዚህ ጋር ከስተም ሶሪ ኮምፖዘር ላይ ገብተን ይሄንን ኤኒ ነገር ለውጥ ብናደረግ ለምሳሌ ያህል የመጀመሪያውን ይሄ ሴንተር ላይን ያልኩትን ክራውን ብዬ ሲምፕሊ ሴቭ አድርጌ እዚህ ጋር መጥቼ ይህንን እዚህ ጋር ምን ሰጥቶናል ማለት ነው፣ ሰብ አሴምብሊ የሚል እንትን ጨምሮልናል ማለት ነው። እዚህ ጋር መጥቼ ሪፍሬሽ ባደረገው ኤዲት መደረጉን ይነግረኛል ማለት ነው። ዋርኒንግ ምልክት ያሳየኛል። ይህንን መጥቼ አፕዴት ብለው ዳይሬክትሊ ይህ አፕዴት ላድርገው ወይ ይለኛል። ኦኬ ለዋለሁ ማለት ነው። ኦኬ ሳደርገው ኮሪደሩን ረን ማድረግ ነው የሚጠበቅብኝ ማለት ነው። በዛኛው ግን ኢን ፕሪቪየስ ቨርዥን እዚህ ውስጥ እያመጣን ኢምፖርት ማድረግ አለብን ማለት ነው። ለምን ቢባል ወስዶ ዳይሬክት እዚህ ፎልደር ላይ ምን አያደርገውም ማለት ነው፣ ሊንክ አያደርገውም ማለት ነው። እዚህ ፎልደር ላይ መጥቶ ሊንክ አያደርገውም። ቴስቱ የሚለው ፎልደር ውስጥ ነበር። አሁን ይህንን አውቆታል። ይህን ዲሊት ብናደርገው ይህንን ፋይል አይሰራልንም ማለት ነው። ሌላው ጥቅሙ ምንድን ነው? እዚህ ጋር መጥቼ ይህንንም እንደዚሁ አሁን ባይ ዘ ዌይ እዚህ ጋር መተን ይህንን ሰብ አሴምብሊ ኔሙን ሳልቀይር እዚህ ጋር ቨርዥኑን መተን ብንቀይረው ለምሳሌ ይሄንን 22 ብዬ እዚህ ጋር መጥቼ እዚህ ጋር ዋል ልበለው እና ወደ ቀድሞ ቦታ 24 ወደ ነበረው መልሰዋለሁ ማለት ነው። ሶሪ እዚህ ጋር መጥቼ ወደ ቀደመው ስሙ ቀየርኩት ማለት ነው። ቨርዥኑን ነው የቀየርኩት ማለት ነው። እዚህ ጋር መጥቼ ይሄን ሴቭ ብለው ድጋሚ እዚህ ጋር ምን ያሳየኛል ማለት ነው። ሪፍሬሽ ይህንን በምልበት ሰዓት ምን ያደርግልኛል? መቀየሩን ይነግረኛል ማለት ነው። አፕዴት ኦል ብለው በቀጥታ ይጠይቀኛል። ኦኬ ለዋለሁኝ እዚህ ጋር ሪቢውልድ አደረገዋለሁ ማለት ነው። ይሄም በቀላሉ የሚሰራ ነው። ሌላኛው ደግሞ ጥቅሙ ምንድን ነው? እዚህ ውስጥ የነበረውን ፋይል ሲምፕሊ ከት ብዬ ወይም ሙቭ ባረገው ሰብ አሴምብሊ ቴስት ወደሚለው ውስጥ ፔስት ባረገው ምን ይለኛል? እዚህ ጋር መጥቼ አሁንም ሪፍሬሽ ባረገው እንትኑ መቀየሩን ይነግረኛል ማለት ነው። እንደ ቅድሙ አፕዴት የሚለውን አይሰጠኝም። ከቅድም ከነበረበት ዳይሬክተሪ ወይም ፎልደር ውስጥ ወጥቷል ማለት ነው። ስለዚህ ፊክስ ፓዝ ለዋለው ማለት ነው። እዚህ ጋር ይህን ሲጠይቀኝ እችጋ የመምረጥ ምልክት ያሳያል፣ የፎልደር ምልክት ያሳያል። እሱን ኦፕን ብዬ እዛ ያስቀምኩበት ፋይል ውስጥ እጄ ይህን ሰሌክት ሳደርግለት ኢሚዲየትሊ ምን ያደርገዋል ማለት ነው፣ አፕዴት ያደርገዋል ማለት ነው። ኮሪዶሩን ረን
ማድረግ አይጠበቅብንም ማለት ነው። ስለዚህ ይህ ብዙ ስራ አቃለለልን ማለት ነው። ምን ማድረግ አንችልም ማለት ነው። በየጊዜው ኢምፖርት ማድረግ አይጠበቅብንም ማለት ነው። ይህ ይመስላል። ይህ እንግዲህ በቀጥታ ፒኬቲ ፋይልን ከፎልደር ጋር ሪሌት ነው ማድረግ ይቻላል ማለት ነው። ስለዚህ ይሄ ሂውጅ ታይም ሴቨር ነው ማለት ነው። ሂውጅ ታይም ሴቨር ነው ማለት ነው። ሌላኛው ደግሞ ኢምፕሩቭመንት ምንድን ነው? የትራንዚሽን ኮሪዶር ትራንዚሽን ላይ ኤዲት ኮሪዶር ትራንዚሽን ላይ ብለን ብንመጣ፣ ይህ እንግዲህ ባለፈው ቪዲዮ አሳይተናል። ትንሽ የተለየ ነገር አለው። እሱም በጣም ጠቃሚ ነው ማለት ነው። ይህ ምንድን ነው የሚያሳየን? እዚህ ውስጥ ኢንሰርት የተደረገውን ሰብ አሴምብሊ ፓራሜትሮች መቀየር እንችላለን ማለት ነው። ለምሳሌ ያህል ይህም እዚህ ጋር ያሳየናል የትኛውን ልቀየር እንደምችል በአጋጣሚ አንድ ስለሆነ ነው። ስለዚህ ይህን ሴሌክት አድርጌ የሚቀየረው ለምሳሌ አስፋልት ቲክነስ ሊሆን ይችላል፣ ቤዝ ቲክነስ ሊሆን ይችላል፣ ኦር ኤኒ ነገር ሊሆን ይችላል ማለት ነው። ስለዚህ እሱን እዚህ ጋር መጥቼ ለምሳሌ ያህል ከዚህ እነሳና ምን እለዋለሁ? ኢንተር እለዋለሁኝ። ከዛ በኋላ ሶሪ እዚህ ጋር አቋረጠብኝ። ምንድነው የማደርገው? ከፈለጉኝ እዚህ ጋር መጥቼ የሚቀየረውን መቀየር ይችላል። ለምሳሌ ሌንግዊጅስ ሊሆን ይችላል። መነሻውን እዚህ ጋር ደግሜ ማስተካከል እችላለሁ። ለምሳሌ እንዲህ 700 ላይ ከሆነ እዚህ ጋር መጥቼ ኤዲት 700 ማለት እችላለሁ። ከኢትዮጵያ ጋር ይህን እሰራለሁኝ። ዊድዙ 7 ሜትር መነሻው ከሆነ ይሄ ይሆናል። ከዛ በኋላ እዚህ ጋር ምን ይሆናል? መቀየር ከፈለግን 7 ፕላስ 10 ሜትር ትራንዚሽን ከሆነ 10 ሜትር ይሆናል። ዊድዛችን ለምሳሌ አንድ ሌን ከጨመረ 10.5 ይሆናል ማለት ነው። የሚቀጥለው ሙሉ ትራንዚሽን ለመስጠት ዋይድኒንግ ለመስጠት ኢንሰርት ቢሎ እናደርግና እዚህ ጋር ስንት 10.5 ይሆናል። እዚህ ጋር መተን ስቴሽኑን ለምሳሌ 30 ሜትር 50 ሜትር ከሆነ ለምሳሌ 7 ፕላስ 60 ይሆናል። እዚህ ጋር ስመጣ መልሶ 10.5 ይሆናል ማለት ነው። እዚህ ጋር ሊነር ሊሆን ይችላል። ሌፍት እና ራይቱንም በዚሁ ማስተካከል እንችላለን። ተጨማሪ ምንድነው? አሁንም ኢንሰርት ቢሎ እናደርጋለን። እዚህ ጋር መጣና ይሄ ራሱ ይሆናል። ከዛ በኋላ እዚህ ጋር ለምሳሌ 10 ሜትር ከሆነ 7 ፕላስ 70 ይሆናል ማለት ነው። ከዛ በኋላ እዚህ ጋር መጣና ወደ 7 ሜትር መልሰዋለሁ። ይህን አፕላይ በምለው ሰዓት እንደዚህ አድርጎ ዊድዙን ያስተካክልልኛል ማለት ነው። እንደዚህ አድርጎ ዊድዙን ያስተካክልልኛል። እንደዚህ አሰፋው ማለት ነው። እንግዲህ በአዲሱ እዚህ ጋር መጠን ድጋሚ ስናየው ይሄ እንደተቀመጠ ነው የሚሆነው። ምንድን ነው ይሄ? ኦፕን ነው፣ ኦፕን ነው። ሎክ ብናደርገው አሁን በአጠቃላይ ይሄን ሎክ አድርጎልናል። ኢንሰም ኬዝ ይህንን ቦታውን መቀየር ከፈለግን ለምሳሌ ከይቅርታ ጋር ይህንን ቦታውን መቀየር ከፈለግን ወይ እዚህ ጋር ሊሆን ይችላል ወይም ደግሞ እዚህ ጋር ሊሆን ይችላል ብለን ካሰብን፣ ይህ ሎ ከሆነ በቀጥታ እዚህ ጋር መተን 800 ብናረገው እንዳለ ዝሆል ሲስተሙ ምን ያደርገዋል ማለት ነው። እንዳለ ሙቭ ነው የሚያደርግልን። እያንዳንዱ መስራት አይጠበቅብንም ማለት ነው። ይህንን ለምሳሌ 300 ብለው እዚህ ጋር መጥቼ አፕላይ ብለው ምን ይወስደዋል ማለት ነው? ወደ 300 ላይ ይወስደዋል ማለት ነው። ወደ 300 ላይ ይወስደዋል። ይሄ በጣም ትልቅ ኢምፕሩቭመንት ነው ማለት ነው። ይሄ በጣም ትልቅ ኢምፕሩቭመንት፣ ወደ ፈለግነው ቦታ ላይ መውሰድ እንችላለን ማለት ነው። ኦኬ፣ ከይቅርታ ጋር የቀድሞ ቁጥር ተሳስቻለሁ፣ 7 ነው ይሄ። ይሄኛው 900 ባረገው አፕላይ ብንለው መሆን እንትኑን ይወስድልናል። ስለዚህ እያንዳንዷን መስራት አይጠበቅብንም ማለት ነው። ይሄ ትልቅ ትልቅ ኢምፕሩቭመንት ነው ማለት ነው። ስለዚህ ሲቪል 3D 2024ን ባገኛችሁት አጋጣሚ ኢንስቶል አድርጋችሁ ብትጠቀሙ በጣም ብዙ ስራ ያቃልላል። በተጨማሪም ደግሞ እጅግ የተለየ እንትን አለው። አርክ ጂአይኤስ ኮኔክተሩ በጣም ተስተካክሏል። ኢንሰርት ላይ የሚለው እሱን በሚቀጥለው ቪዲዮ ይዤላችሁ እቀርባለሁ። ይህ ኢትዮ ካድ ግሩፕ ነው። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ወደ ቻናሉ እንድትቀላቀሉ በማክበር እየጠየኩኝ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።